በዙም አገልግሎት በግል እግዚአብሔርን ሰው ለማግኘትና በግል እንዲጸለይላቸው የተመዘገቡ ቅዱሳኖች እንዲሁም ይሄንን አገልግሎት የሚገለገሉ ቅዱሳኖች እኚህ ናቸው። በዚህ አገልግሎት እግዚአብሔር አምላክ ርቀት ሳይገድበው በባሪያው አልፎ ድንቅና ታምራትን ያደረገ ይገኛል። ከተለያየ ዓለም ሆነው ይሄንን አገልግሎት የሚካፈሉ ቅዱሳንም ብዙዎች ካጋንንት ስራስ ተፈተዋል። ቀንበራቸው ተሰብሮላቸዋል። በእግዚአብሔርም ቃል ተጽናንተዋል። እርሱም ይሄንን ድንቅ በረከት መካፈል ከሻቱ በኢሜል አድራሻችን ላይ ማለትም anointing.tvn@yahoo.com ላይ አሁኑን ይመዝገቡ። እንደምን አላችሁ የተወደዳችሁ እግዚአብሔር ቤተሰቦች? ሁላችሁም ከታችን ምስራቅ ጀምራሉ። ልክ እንደዚህ እንደ አደራደራችሁ yes እት ምስራቅ ዛሬ እግዚአብሔር አምላክ በዚህ መጎናጸፊያ ዮርዳኖስን እንደከፈለ ያ በነቢያት በኤልያስ ላይ በኤልሳ ላይ የነበረው ያቀባት ዮርዳኖስ ለሁለት እንደተረተረ ዛሬ ያንቺን ዮርዳኖስን ለመጨረሻ ጊዜ እግዚአብሔር አምላክ ልክ እንደዚህ ይከፍለዋል። እግዚአብሔር አሜን ድርቅ ትሻገር አሜን እግዚአብሔር ምጥሽን ያያል። አሜን። እግዚአብሔር አምላክ የሚያመለክተኝን አንዳንድ ነገር ጸልያለሁ። እቴ ምስሩ አንቺን የማየው እኔ ስቲል አሁንም የጨለማ የዊችክራፍት ስራ በየቀኑ ስምሽንና የልጆችሽን ስም እየወሰዱ የሚያደርጉ ሰዎችን አያለሁ። አሁንም አሁንም አያለሁ። በተለይ በተለይ የእግዚአብሔር መንፈስ ኦ ሪቫናሺያ ክላ ፕሮኮፖዲያ ማሳፓራዲያ አንድ ትልቅ እንደ ፎቅ ቤት ያሳየኛል። እንደ ፎቅ ቤት እንደ ፎቅ ቤት እና the most secure የሆነ ቦታ አያለሁ። the most secure ሰው እንኳን ዝም ብሎ የማይገባበት አንድ ቤት አያለሁ። i don't know how much i address you እና ያ ቤት ውስጥ አንድ ትልቅ ጠንቋይ ቤት ውስጥ አያለሁ። እና አንዲት ሴት ስታወራው አያለሁ። እና እቺ ሴት በጣም አደገኛ ከመሆኗ የተነሳ የያንዳንዱን የቤተሰቡን ስም እየወሰደች ኮኮብ ትቀይራለች፣ ዴስቲኒ ትቀይራለች። እና ሰው እንኳን እንዲያናግራ ስለማትፈልግ በር ላይ ሰዎችን አያሉ የሚጠብቁ ሰዎችን እና ሰዎችን ያነጋግራሉ እንጂ ዝም ብሎ ወደ ውስጥ መግባት አይቻለም። የእግዚአብሔር መንፈስ ኢትዮጵያ ላይ አንዲት ሴት አያሉ እንደዚህ አይነት ዊችክራፍት ያለባት አሜን የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። አሜን። አጎታለሽ አንቺ አጎታለሽ ኢትዮጵያ ውስጥ በህይወት ያለ? አዎ አጎታለኝ። ያጎትሽ ያጎት ሚስት ታቀታለሽ? አቃታለሁ። እሷን በደንብ ታቀያለሽ? በደንብ ታቀያለሽ? በጠይቅሽ በደንብ እሷናት ከኢትዮጵያ ያወጣችኝ። ቆይ ኦኬ እሷን ቻቆት ያወጣችሽ። ግን የሚገርመው ነገር ለምሳሌ ኦ ማይ ጋድ ሊቫኖ ቭሪሺ ካዲያማን ታሪቫግሌ ብሮጎቦዲያማ እቺ ልጅሽ ስጦታ ተቀብላ ታቃለች? ስጦታ ከሷ? አዎ። ወርቅ የጆሮ ወርቅ ወርቅ yes እግዚአብሔር ስሙ የተባረከ ይሁን። እስቲ እቺ ልጅሽን ወደዚህ አስጠጋያት ጂማ ኮሪቫ ጋዲያማ ሶፕሮዲያማ yes ቋንቋ ትችላለች? አማርኛ ትችላለች? አዎ እንግሊዘኛ ትችላለች? ኦኬ ማይ ሲስተር what's your name can you talk? Ruth, because I saw in my spirit there is a woman gave to you like a gift, she said, because you know the spirit of God showed to me this kind of vision. So is she right that you have taken this gift from someone who live in Ethiopia? Is that right? Prophet and damet wa nebere na atastawsawum. Okay, you remember? Yes, I have it. Ashi anchi tastawshallej? አስተውሳለሁ። ኦኬ ይሄ ወርቅ ስቲል አለ? አሁንም አለ? አለው አለ። ቅርብ አለ? አዎ አመጣዋለሁ። can i see please? yes ምክንያቱም የእግዚአብሔር መንፈስ የሚናገረኝ ነገር አለ። እቺ ሴት ጊፍት ተቀበለች። ጊፍት የተቀበለችው ደግሞ እዚ ኢትዮጵያ ውስጥ በመጣች ጊዜ የሆነ ወርቅ i'm not sure የጆሮ ወይ ያንገት የእጅ ይሁን ግን ጊፍት ተቀበላለች። ያን ጊፍት የተቀበለችው ለልጇ ነው። አሁን እሷ ተስተውሳለች እቺኛው ወገን አይ ዋንት ቱ ሲ yes
ሃሌሉያ ለጌታ ለኢየሱስ ክርስቶስ ክብር ስጡ እግዚአብሔር አምላክ ስሙ የተባረከ ይሁን ይሄ ነው የስጦታው አዎ ይሄ ነው ወርቁ ስሚኝ ይሄ ስጦታ ነው ይሄንን ነው አምጥታ ጆሮዋ ላይ አድርጋ ወጣች ዝም ብላ ከቤታችን የሚገርመው ነገር ይሄንን ነገር ተቀብላ እንደሄደች let me tell you የእግዚአብሔር መንፈስ የሚናገረኝ ይሄንን ነገር ተቀብላ እናንተ ወደ ሀገራችሁ ስትመለሱ እቺ ልጅ በልጅነቷ ታማ ነበር ህመም ነበራት ያው ከኢትዮጵያ የመጣን በሁለተኛው ቀን ትውከት ተቅማጥ የጆሮ ኢንፌክሽን ያዛት ታማ ነበር ያን ግን የእግዚአብሔር ስንመለስ ኢየሱስ ክርስቶስ የተባረከ ይሁን አሜን ሰምታይምስ እምታያቸው ህልሞች አሉ እቺ ልጅ ህልም ታያለች ስትሬንጅ ህልሞች ሰምታይምስ ያ ዲመን ቪዚት ሲያረጋታ ያለው እሷን ራሷን ሁለታችሁ ሞስትሊ አትግባቡም ምትያትን ነገር መስማት ልጅ አይደለችም አይደለችም አላችሁ አይጣጣምም ራሱ አንቺ ወደዚህ ካልሽ እሷ ደግሞ ወደዚህ ነው የምታየው የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬ ይሄንን ድግምት በልጅነት አሜን እንደውም እቺን ብቻ አይደለም ኤቭሪባዲ በዚች ሴት ብዙ ሰው ቪክቲም ተደርጓል ታስሯል ኢቭን አንቺ ላይ ከዚህ በፊት ዴሊቨር አርገሻለሁ ያን ጊዜ ዴሊቨር ሳረግሽ እንኳን የእግዚአብሔር መንፈስ አሁን ይናገረኛል እነኚህ ሁሉ አጋንንቶች በርግጥ አንቺ ላይ የነበሩት አጋንንቶች በድግምት የገቡ አጋንንቶች ናቸው እግዚአብሔር አምላክ ስሙ የተባረከ ይሁን አሜን አንቺ ከዛሬ ጀምሮ ልጆችሽም ሁለቱ ልጆችሽም አንቺም እዚህ ፊት ለፊት የማያቸው ሌላ እንዲጸልይልሽ የምትፈልጊው ነገር እግዚአብሔር አምላክ በዚህ መጎናጸፊያ ጸልያለሁ ለዘላለም እግዚአብሔር አምላክ ህይወትሽን እግዚአብሔር አምላክ ለዘላለም ይቀይራል ዛሬ አሜን አቶፎኒ ሞክሊ ፕራካባዲያማ አሜን ጌታ በኢየሱስ ክርስቶስም ኦ ማይ ጋድ ኦ ማይ ጋድ ኦ ማይ ጋድ ስንት አመቷ ነው እቺ ልጅሽ አሁን ወደ 18 ሊሆናት ነው 18 ሊሆናት ነው አዎ ወደ ኋላ ራቅ ብላችሁ ስክሪን ላይ ማያስ ትችያለሽ እስቲ ወደ ኋላ ራቅ ብላችሁ መቀመጫ ወደ ኋላ ራቅ ብላችሁ ታንክ ዩ ጂሰስ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሜን ቤታ ካሪቫ ጋዲያ ማሳክ እናንተ ቤተሰብ ውስጥ ስሚኝ ኢቭን ባሪየርነስ አያለው አንቺ እህቴ ስሚኝ በደንብ ምስራቅ አንቺ ምስራቅ እነኚህ ልጆችሽ ልክ እንዳንቺ አይነት እጣንም ይደርሳቸው ለምን ብትይ አንቺ እነኚህ ልጆች ከሆነ ጊዜ በኋላ ያላባት እንዳሳደግሽ እነሱ ራሳቸው ሜሬጅ ቢይዙም እንኳን ዲቮርስ ያረጋሉ በተለይ እቺን እህቴን አያለሁ ዛሬ ከእያንዳንዳችሁ ላይ የሚሰበረው መንፈስ ይሄ መንፈስ ነው አሜን ካላችሁ አሜን በሉ አሜን አሜን ሶፕሮዲያማ አማርኛ አንደርስታንድ ታረጋለች እንግሊዘኛ ሁለቱም እንግሊዘኛ ይሰማሉ ግን መናገር ያቅታቸዋል ይሰማሉ አሁን እኔ የምለውን እየሰሙ ነው ግን ያ ቺ ሄር ዩ There is a demon hunting you, boy. Because I see some gangsters and I see some bad boys around you. And they insist you to do some bad things in your life. Like, you know, like some of them are smoking. Some of them are doing some ungodly things. And I saw in my spirit you are with them. So, you know, the problem is, if you are going through this situation or if you are going to be together for the future, you know, this is a very, very hard message for you because you need to depart yourself from those people. Otherwise, you know, God spoke to me. There is a person, you know, I saw he has a big jacket and a dread person like you, and he shot you. I see on the street, you are going to die within this short time because there is a gangster spirit behind you. So today I pray for you and God is going to deliver you and you need to depart from those people. They are not Amen. Good person. So God is going to visit your life. And Amen. My sister, you also, I see a very strong girl. You know, very, very strange girls, especially they are watching pornographies. They are watching something very unnecessary things, ungodly, unholy things. And they are trying to immerse you like, you know,
lesbians and something like that, you know, I see in my spirit this kind of goals. So you also, you need to depart. You should have to find the holiest Christian guys or Christian girls in your life. And that time God is going to visit you. Otherwise, your life is going to destroy and you could not able to hold your own life for the future. The moment I pray for you, God is going to deliver both of you. So Amen. You raise your hand and God is going to deliver you from those spirits working behind you. Amen. In the name of Jesus. Amen. በጌታ በኢየሱስ ክርስቶስም ጸልያለሁ ድግምት አሜን በዚህ ቤተሰብ ላይ ከሩቅ አገር እየመጣ እሷንና ልጆቿን የሚረብሽ ፓካቲ ሬቮጎሪ ማዲያማ ልጆቿን የሚረብሽ በናዝሬቱ ጌታ በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ አዛለሁ ከላዋ ላይ የተሰበረ ይሁን ቼካፓራ አሜን አሜን lose you demon, you spirit of unclean spirits, demon spirit working upon this family. In the name of Jesus Christ, I break your power. Come out of her. በጌታ በኢየሱስ ክርስቶስም በናዝሬቱ ጌታ በኢየሱስ ክርስቶስም ከጭንቅላቷ ጀምሮ እስከ እግሯ ጥፍር ድረስ እሳት አዛለሁ በኢየሱስ ክርስቶስም እሳት አዛለሁ እሳት አዛለሁ በጌታ በኢየሱስ ክርስቶስም ጭንቅላቷ ላይ እሳት እጇ ላይ እሳት ሰውነቷ ላይ እሳት አንገቷ ላይ እሳት በኢየሱስ ክርስቶስም እሳት Holy Ghost fire catch this demon burn this demon by your fire Holy Ghost in the name of Jesus Christ, in the blood of Jesus Christ, I command lose her በኢየሱስ ክርስቶስም አዛለሁ ወጣ ከለዋ ላይ በጌታ በኢየሱስ ክርስቶስም እሳት ነው ጸጉሯ ላይ እሳት ነው በጌታ በኢየሱስ ክርስቶስም ሆዷ ላይ እሳት ነው ጭንቅላቷ ላይ እሳት ነው ከኢትዮጵያ በስሟ ላይ እየተሰራ የሚላክ ድግምት በልጇ ላይ የሚላክ ድግምት በዚህ ወንድም ላይ የሚላክ ድግምት እኔ አሁን አዛለሁ በጌታ በኢየሱስ ክርስቶስም ባል እንዳይወጣላት አሁንም አብሯት ያለውን አትራምሼ ባደርጋቸዋለሁ ሚል መንፈስ በናዝሬቱ ጌታ በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ ለቀቃት Holy Ghost Holy Fire in the ground, fire in the floor, fire in her clothes, fire upon her body, fire all over her body, fire on her eyes, fire on her ring, fire all over the body. In the name of Jesus Christ, በኢየሱስም ሰውነቷ እሳት ይሁን ጸጉሯ ላይ እሳት አይኗ ላይ እሳት ሆዷ ላይ እሳት አፏ ላይ እሳት በጌታ በኢየሱስ ክርስቶስም እሳት በጌታ በኢየሱስ ክርስቶስም ወደ ኋላ ጣላት እና ሄድ Jesus. Thank you Jesus. Thank you for your deliverance. Thank you for your spirit. በጌታ በኢየሱስ ክርስቶስም እዚህ ወንድሜ ላይ ጸልያለሁ ሊቫ ግሎብሬጋ ባዲያማስ በዚህ ወንድም ላይ ጸልያለሁ እግዚአብሔር አባት ሆይ በመድር ላይ እድሜው እንደ ሰማይ ዘመን እንዲሆን አሜን Your plan is not death. Your plan is not destruction. Your plan is not failurity. Amen. I pray for this young boy. Amen. In the name of Jesus Christ, God. Amen. Please visit him. Every witch and wizard, every addiction and spirit, Amen. I command today በጌታ በኢየሱስ ክርስቶስም ከላዩ ላይ እንዲሄድ ጸልያለሁ እግዚአብሔር በኢየሱስ ክርስቶስም ድንቅ ነገር ስላረከለት አመሰግናለሁ አሜን ክርስቶስም በዚህ ብላቴና ላይ በኢየሱስ ክርስቶስም አዛለሁ ለዚቢያን spirit of lust, spirit of seducing, spirit of fornication, I command to die in the blood of Jesus Christ of Nazareth. In Jesus' name I pray. በጌታ በኢየሱስ ክርስቶስም ይሄ ቤተሰብ በጌታ በኢየሱስ ክርስቶስም በዚህ መንፈስ ጸልያለሁ ከዚህ በኋላ ዘመናት ተባረከ ነው ቤታቸው ተባረከ ነው አሜን ተባረከ ነው በጌታ ኢየሱስ ክርስቶስም ጠላቶቻችሁ ተዋርደዋል እግዚአብሔርን አመስግኚ አሜን ኢየሱስ ይባረክ አሜን እቴ አብሮሽ ያለው ሲከፍ አርግ ፎቶውን ይሄ የልጆችሽ አባት ነው አይደለም? አይደለም ሌላ ነው አይደለም? ይሄ ሌላ አው ኦኬ
አሁን አለ አጠገብሽ ይሄ ሰው ይያለም ነገ እንዲጸልይለት ትፈልጋለሽ በጣም እፈልጋለሁኝ በጣም እንደውጣለት ጓደኛዬ ነው ቃል እንደውጣለት ትፈልጋለሽ ቃል እንደውጣ ትፈልጋለሽ ቃል አውጣልኝ በጌታ በኢየሱስ ክርስቶስም ምክንያቱም እግዚአብሔር ልጅ ኢየሱስ ይናገረኛል ይሄ ሰው ካንቺ ጋር ለመቆየት አላሰበም አሁን እንዴት እንደሚናገር እንዴት እንደሚርቅ ዳውት አለ እንዴት እንደሚርቅ ያሰበ ነው ይሄ አጋንንት ነው አንቺ ላይ ሆኖ እሱን እየተዋጋ ያለው በኢየሱስ ክርስቶስም ይሄን ሰው ለትዳር አጋር የሚያደርግ መንፈስ በኢየሱስ ክርስቶስም በላይሽ ላይ ሆናል ጌታ አመስግኚ አሜን አይለይም አይ አሜን እግዚአብሔርን አሜን ከርዚስ መልካም ነገር ታያላችሁ አሜን ስም የተባረከው ተባረከ አሜን የታይሽ እግዚአብሔር ይባርክ አሜን ተባረክልኝ እንዴ በዙም አገልግሎት በግል እግዚአብሔርን ሰው ለማግኘትና በግል እንዲጸልይላቸው የተመዘገቡ ቅዱሳኖች እንዲሁም ይሄንን አገልግሎት የሚገለገሉ ቅዱሳኖች እኝናቸው በዚህ አገልግሎት እግዚአብሔር አምላክ ርቀት ሳይገድበው በባሪያው አልፎ ድንቅና ታምራትን ያደረገ ይገኛል ከተለያየ ዓለም ሆነው ይሄንን አገልግሎት የሚካፈሉ ቅዱሳንም ብዙዎች ካጋንንት ስራት ተፈተዋል ቀንበራቸው ተሰብሮላቸዋል በእግዚአብሔርም ቃል ተጽናንተዋል እርሱም ይሄንን ድንቅ በረከት መካፈል ከሻቱ በኢሜል አድራሻችን ላይ ማለትም anointing.tvn@yahoo.com ላይ አሁኑን ይመዝገቡ። እግዚአብሔር አምላክ ስሙ ይባረክ ተመስገን ዘውትር ወንድሜ አቤት ማን ነው የምትባለው የታገር ነ ተመስገን ዘውትር ባላለሁኝ ምኖረው ደቡብ አፍሪካ ደርበን ነው ሳውዝ አፍሪካ ነው የምትኖረው ተመስገን ዘውትር ጌታ ስሙ ይባረክ እነኚ ኮሃላ ያሉት ሁለት ያንግ ቦዮች ምንና ልጆች ናቸው ሶስት ያንግ ቦይስ አሉ ግን የሚታየኝ ሁለት ነው ነኝ አሃ ትክክል ነው አሁን ሁሉ ሰው ይታያል የእግዚአብሔር መንፈስ የሚያሳይ በመድር ላይ ኦ ጂሰስ እድሜ እንዲኖር አይፈልግም እሚገርመው ነገር ያንተ የምድር ዕውቀት ላይ ላይ ያለው ሲክነስ ማስቆም የሚችል አይደለም ላይ ላይ ምክንያቱም ከጭንቅላት ጀምሮ እስከ እግር ጥፍር ድረስ ሲክነስ አያለው አንዳንድ ጊዜ መተኛት እንኳን ይከለክላል ብዙ ሆነ ነው ታድረው እኔ ዛሬ እዚህ በጎና ጽፈ ያጸልያለሁ ልስበረው አሜን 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 በዚህ መጎና ጽፈ ያጸልያለሁ የእግዚአብሔር ልጅ ኢየሱስ ክርስቶስ ተአምራት ያደርጋል Yes Lord. Daniel. ይሄንን ስም ለኔ ነግራችኋል ኦር እዚህ ቤት ውስጥ የነገራችሁ አልነገርንም የእግዚአብሔር ሰው በኢሜል የሳባችሁ ስለ ቤተሰባችሁ ዝርዝር አልነገርንም እግዚአብሔር አምላክ ስሙ ይባረክ ይላችሁ እግዚአብሔር አምላክ ስሙ ይባረክ ይሄ ብላቴና ዳንኤል አሜን ዳኒ ብዙ ጊዜ ዳኒ ሲልባል በመንፈስ ይሰማሉ የእግዚአብሔር ኢየሱስ ይባረክ ይሄ ብላቴና the same like his father abatu እንደሆነ ነው የሚሆነው ወደፊት አሜን አሜን ዳይናሚክ ለምድር የሚጠቅም ሰው ነው የሚሆነው ዛሬ ይሄንን የእግዚአብሔር ሰው በጌታ በኢየሱስ ክርስቶስ መፈታለሁ አሜን በሉ ባካችሁ አሜን እግዚአብሔር ዛሬ ጉብኝት ከቷል አሜን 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 የእግዚአብሔር ልጅ ኢየሱስ ክርስቶስ ዳኒ አሙክራባዲያ ማሰባ ከፍ የሚያደርግ የእግዚአብሔር እጅ በላዩ ላይ ይመጣል እግዚአብሔር መንፈስ በላዩ ላይ ይመጣል እንደውም የእግዚአብሔር መንፈስ ይናገረኛል ስማኝ አንተ ወንድሜ አንተ አባትየው ስማኝ ኢብራሂምና በትልቅ ፖዚሽን ላይ ሆኖ ልጅ ወልዶ ካላየ በስተቀር የሱን ስኬትና ዴስቲኒ እስከ ልጅ አይተ ነው የምትሞተው አንተ አትሞትም አሜን በል ማካሪ ባዲያ ማሳ አሜን ድንገት ይሄ በሽታ ሲቪየር ሆኖ የሚያነሳ ይመስላል ግን አንድ ነገር ልንገር እግዚአብሔር የዘመንን ቁጥር ይሞላል የዚህ ልጅ አይተ ነው አንተ የምትጠናከረው አሜን በል ካባዲያ ኑ ቢሻ ካላባ ክብር ለጌታ ስለባካ ኢየሱስ ክርስቶስ ይባረክ አሜን ስሙ ይባረክ My sister. አንቺ ወደ ሰሜን አካባቢ አያለሁ አንቺን እውነት ነው በመንፈስ አያለሁ ወደ ሰሜን አካባቢ
ወይኒ ኢትዮጵያ ሄድሽ ታገለሽ በቅርብ ጊዜ? አዎ የዛሬ አመት ዲሴምበር ነበርኩኝ ኢትዮጵያ እግዚአብሔር ሰው። ዲሴምበር የዛዛ ነበርሽ? አዎ እግዚአብሔር ሰው። ቤተሰቦችሽ ጋር ሄድሽው? አዎ እግዚአብሔር ሰው። ኢየሱስ የተባረከ ይሁን። አንድ ግቢያ ያለው ትልቅ ግቢያ ያለው እዛ ኢትዮጵያ የመጣሽ ጊዜ ትልቅ ግቢ ከመጣሽ ጀምሮ በዚህ አመት ውስጥ የምታያቸውን ህልሞች አያለው። አንዳንድ ጊዜ middle of the night ለዚህ ወንድሜ ቁጭ ብለሽ ስትነግሪው አያለው። እስረንጅ ዲምን ነው አንቺ በህልምሽ ሁሉ የሚዋጋ መንፈስ አለ። ህልም ድሪም ላይ የማጠቀቸው ሰዎችን ታያለሽ በድሪም ላይ። ዛሬ እግዚአብሔር አምላክ በዚህ ኮኔክሽን የሚሰራውን ጋኔን እግዚአብሔር አምላክ ሰበርኩት ይለኛል። ሃሌሉያ አሜን። ዛሬ የናንተ ቤተሰብ ተፈታ አሜን በሉ አሜን። ኢትዮጵያ ድረስ ተከትሎ የመጣ የጨለማ መንፈስ ተሰበረ ዛሬ አሜን። በጌታ በኢየሱስ ክርስቶስ መግዛብር ሰበረው አሜን በይ ግደለሽም አሜን አሜን አሜን። ወክለቱም አንዳንድ ጊዜ ከኢትዮጵያ ውስጥ የሚመጣ መንፈስ ፖቨርቲ ስፒሪት ብዙ ጊዜ የሙአርት የጨለማ የጭንገፋ መንፈስ ነው ወደ ምድር የሚመልስ። እግዚአብሔር አምላክ ዛሬ ከላይሽ ላይ ሰብሮታል ከላይሽ ላይ አሜን። ስሚኝ አሜን። ሚስከሬጂንግ የተበላሸ ሚስከሬጂንግ አያለው የጌታ መንፈስ ያሳየኛል። ምክንያቱም እግዚአብሔር አምላክ በልብሽ ውስጥ የሳልሽውን አንድ ትንሽ ብላቴና ሴት ልጅ አያለው እንደ ጨለማ ብዙ ጊዜ ከጅሽ ላይ ያስጥላል። ብዙ ጊዜ ድሪም ታርጊው እኔ ዛሬ አይ ፕሮፌሳይ ዊችክራፍት ካንቺ ላይ መሄዱን የምታቂው ዊዝን ሊትል መንዝ ማለት ነው። በጥቂት ጊዜ ውስጥ እግዚአብሔር አምላክ ኦ ማራባጂ አለ ባራዲያም በተነስ ፈልጋለሽ ሴት ልጅ አያለው የእግዚአብሔር መንፈስ በኢየሱስ ክርስቶስም God is going to give you a baby girl አሜን ትያለሽ? አሜን። ጌታ ለኢየሱስ ክርስቶስ ክብር ስጪ። በኢየሱስ ክርስቶስም አያለው ታሪክሽን የሚቀይር baby girl receive በጌታ በኢየሱስ ተቀበይ በናዝሬቱ ጌታ በኢየሱስ አሜን አሜን። ሃሌሉያ አሜን። ኦ ማይ ጋድ አሜን። አምነሽ ከሆነ 5 weeks after can I prophesy? አሜን 5 weeks after I force you to conceive in the name of Jesus Christ. አሜን በባክሽ ታሙ ረቢ ጋር ያብሶፖር አሜን። ተቀበይ በጌታ በኢየሱስ ክርስቶስ ስም አሜን አሜን አሜን። እግዚአብሔር አምላክ ይባረክ። ቤታችሁ ላይ ያለ ጭንገፋ ቤታችሁ ላይ ያለ ባሪየርነስ ቤታችሁ ላይ ያለ የጨለማ ኃይል በጌታ በኢየሱስ ክርስቶስ ስም ዛሬ ተሰብራ አሜን በይ አሜን። ሃሌሉያ አሜን። እስቲ ውሃ ካለ ተመስገን ውሃ አዘጋጅልኝ። ምክንያቱም አንተ ማያጋኑ ፍራጄ ለዚህ ኢን ዘ ኔም ኦፍ ጂሰስ ክራይስት ሞስት ፎከስ አንተ አንድ ነገር ብትሆን ለዚህ ቤተሰብ ያለውን ዴስቲኒ ጨለማ ምን እንደሚያደርግ ያውቃል። ስለዚህ እግዚአብሔር ጋርድ ሂ ማለኝ እኔ ዛሬ አንተን ጋርድ አሜን። አይ ፕሮቴክት ዩ ባይ ፋየር ኢን ዘ ብለድ ኦፍ ጂሰስ አሜን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አባቶ ይሄንን ውሃ ቀባሁ እሳቱን ጠራሁበት ክብርን ጠራሁ በናዝሬቱ ጌታ በኢየሱስ ክርስቶስም ተአምራት እንዲሆን ጠራሁ ፈውስ እንዲሆን ጠራሁ በጌታ በኢየሱስ ክርስቶስ አሜን። እዚ ጠጣና ከዛ እዚ ጋር ስፕሪንክል አርግስቲ ጌታ ስሙ ይባረክ ጠጣ አሜን። ሃሌሉያ ሪቫኒ ክላፕሪካ ባዲናማ ሲያ ክላፕሪካ ባዲናማ ሮቮጎዲ ማጂክ ክላፕሪካ አሜን። አምባሴዲ ዲቸለባዩን ሰማማማ እያ ካታ ሪቫኒያ ሳክሊ ፕሮኮቦዲያ አክሉሉሻ ማቴዲ ጻጻ ኢየሱስ የተባረከ ይሁን አሜን። ዳቴኖችን በኢየሱስ ክርስቶስን ባርኳቸው አሜን። እናንተ የጉልበታችሁ ፍሬ ናችሁ እነዚህ አሜን። እግዚአብሔር አምላክ በጉልምስና ወር ደግሞ በጉልበታችሁ ጊዜ የወለዳችኋቸው የጉልበታችሁ ፍሬ ናችሁ አሜን። ያብር አምላክ በጌታ በኢየሱስ ክርስቶስም ኦ ሺያ ካታሪ ቬግሊ አሜን። አሜን። ይሄ መነጽር ያላረገው መነጽር ፊቱ ላይ የሌለው ሰው የእግዚአብሔር ሰው ነው የሚሆነው አለኝ። ጌታ ስሙ ይባረክ አሜን። አገልጋይ ነው የሚሆነው አሜን። አሜን። ዳይናሚክ ኢንፍሉዌንሻል ሚኒስተር ኦፍ ጋድ ይሆናል አሜን። አሜን። ያብር አምላክ ስሙ ይባረክ ይሁን ኤራሺያ በትንሳኤ ይባረክ ኢየሱስ ይባረክ። ይኸውልህ ጌታ ኢየሱስ ክርስቶስ ድንቅ ነገር ያደርጋል ለዚህ ልጅ አሜን። ኢየሱስ ይባረክ።
Blatina, Macru Vidia Macrivusia Claribagadina. Amen. A minister Yarago, the chemical engineering Xavier Amla Cafiana Botadr so. Yes, so. Amen. If he is still Siatana, Xavier Amlak, but I'm Bemigar Muneta, Aoni, Yenegger Kutenegger, Miatana, so behold. Yexaber Memphis Bazi, Alaman Hulu, Govern Nader Batelic, Melocotai Yohona. Your wisdom IQ balaule al Jesus yetabara. Amen. Yetale Jesus Christos kibr sito. Ziaber amlak. Amen. Amen. Zergu hullachum jochachun hullum so. Amen. Jochachun zergu. Remana visha kole. Amen. Amen. Ziaber rich baget haba Jesus Christos sim chingafa kala chule tasabrua. Amen. Ziaber kibr balay chuleilo. Amen. Chuleilo. Manfas kadus. Amen. Again tachual. Amen balu. Amen. Christos sim tafatachual. Amen kala chua amen balu. Yes, amen, amen. God bless you. Yes. Amen. Danny, I really, the Spirit of God loves him too much. Danny, he's loved. Jesus, God bless you. God bless you, Tabarakali. بازوم آگر گلود بگل لک زیابیر سولا مانیت نه بگل اندیس الله لاتچو یت مزج جبوک ادوسانو چندیوم اینن آگر گلود یمیک گل گلوک ادوسانو چنی ناتچو بازی آگر گلود زیابیر املاک رکت سعی دبوم به باره ولفو دنگ ناتام راتن یاد رگی کنیل کتلهای عالم هنوم یهنن آگر گلود یمیک کفلوک ادوسانم بزوج کاغان انتسراز تفت وال کم براتچو تسبر لاتچال بگ زیابیرم کال تزن توال ارسوم یهنن دنگ بركت مكافل كشاتو بإيميل أدرشات جلي مالتم anointing.tvn@yahoo.com لي أهوني مزقبو ملاكو أبيت ملاكو زوتر أبيت كريستوس يتبارك يقول أمين كيتا قرن بريالكي هولتا ملاكو من دينون ديس اللي لم تفلقو ወገበ በታች ዲስክ አሞኝ መራመድ አልችልም እግሬን ለስንት ጊዜ አዎ ከወገበ በታች አሁን መራመድ አልችልም ኦልሞስት ለስምንት ወር ሊሆነ እግራይን ከሰከሰም አዎ ኦ ማይ ጋድ በዱላና በሰው ነው የሚሄደው ዱላና ሰው አዎ ስለዚህ ነው በዛሬ በዚህ መጎናጸፊያ ጸልይልሃለሁ አሜን አሜን ዛሬ ኢዝ ቤስት ታይም የእግዚአብሔር ጊዜ ነው አሜን ደግሞ የተሻለው ጊዜ ደግሞ የእግዚአብሔር ሰዓት ነው በኢየሱስ ክርስቶስ ስም ዲስክ መንሸራተት በጀርባ ላይ ያለ የትኛውን በሽታ እኔ ጸልያለሁ በናዝሬቱ ጌታ በኢየሱስ ክርስቶስም ከላይ ላይ እንዲነሳ አሜን በጌታ በኢየሱስ ክርስቶስም አባቶ ፓራሊሲስ ስፒሪት አሜን ጌታ በኢየሱስ ክርስቶስም አሁን በዚህ ወንድሜ ላይ ጸልያለሁ አሜን መላኩን በኢየሱስ ክርስቶስም ጸልያለሁ አሜን ታበ ኢየሱስ ክርስቶስ አሁን አሜን ተጻንዶ ኢየሱስ ክርስቶስም እንዴት አሜን በጌታ በኢየሱስ ክርስቶስም አሜን ፓራሊሲስ ሽባም ያረጋው ጀርባውን ያዘው ዲስኩን ያናጋ እንዳይሮጥ ያያዘው በጌታ በኢየሱስ ክርስቶስም አሁን ከላዩ ላይ እነሳ አሜን ግሬቫጂላ ቦክሮቦጎዲያ ማሳ ፓራዲያ ያማ ካቱሩባዲያማ በጌታ በኢየሱስ ክርስቶስም አሜን በጌታ በኢየሱስ ክርስቶስም ጸልያለሁ አይ ዲመን ወዱኛ ሰውነቱን ያስከው በጌታ በኢየሱስ ክርስቶስ ራማ ካዲያባ አውት በዚህ በኢየሱስ ክርስቶስ በጌታ በኢየሱስ በናዝሬቱ ጌታ በኢየሱስ በጌታ በኢየሱስ ክርስቶስ በዚህ መጎናጸፊያ ዛሬ መርዝ ወደ ውስጥ ያስገባ መርዝ በድግምት ሽባ ያደረገው በኢየሱስ ስም ወዳው ሰላም አውት ኮሆዱስ ይወጣል በናዝሬት ጌታ በኢየሱስ ክርስቶስ ሪቫ ጎሚያ ደቡሻ ክሊፕራዲያ መርዙ እንዲወጣ ጸልያለሁ እሳ በጌታ በኢየሱስ እሳ በጌታ በኢየሱስ አውት ክርስቶስ ኢየሱስ ፍሪ ይወጣ ነው because I pray with this mantle በዚህ መጎናጸፊያ ነው የምጸልየው ስለዚህ መርዙ ይወጣ ነው የመጨረሻ አንድ ይቀራል እንብርቱ ጋር ጉሮሮ ላይ ተለጥፎ ያለው ኢየሱስ ክርስቶስ ስለታ ኢየሱስ ክርስቶስ ከባ ሄ ኢየሱስ ስም ይወጣ ከባ ኢየሱስ
Jesus. Thank you, Jesus. Yes, Lord. Yes, Lord. Yes, Lord. Yes, Lord. Yes, Lord. Yes, Lord. Oh, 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 this is powerful. This is powerful. Malaku. Amen. Nazretu get up in Jesus. Marzuka lay with 12. Amen. Come, Majamaria. Come, Maketa Ravashia Caravadia. Kajerbaule, Marzuni, yet Amatama, Marzuni Zo, Yamitafa above Ina Bre, Xavier Amlak, Legeta Kaverset, Jochin Ansana, Elil Talagata, Amen, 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 Marti Vagoli Varia Magila Ravadia, Amen, Kaverset, Kaverset, Kaverset on the me, Kaverset, Amen, Amen, Xavier Amlak Sumi Barak, Marzuna, Pazisa, in program, this is a private prayer. እንደዚህ በግልጽ ጸሎት የምትፈልጉ ሰዎች ሬጂስተር ማድረግ መመዝገብ ትችላላችሁ መርዙ ከላያችሁ ላይ ይወጣል እግዚአብሔር አምላክ ዳይናሚክ የሆነ ዴሊቨራንስ በላያችሁ ላይ ያመጣል ጌታ ይባረክ ተራመድ ተንከሳቀስ ተንከሳቀስ ተስያል ተራመድ ተራመድ ግሎሪ ቱ ጋድ ሬፓካታ ለባጂግላ ብሮጋባዲያ yes lord yes lord yes lord yes lord yes lord yes lord ተመልከቱ ተመልከቱ የእግዚአብሔር ክብር ተመልከቱ የእግዚአብሔር ክብር ተመልከቱ የጌታ ክብር ተመልከቱ በጌታ በኢየሱስ ስም oh my god oh my god ለፈረገ ቬሸ ከተለ ወጎሪ ባዲያማ glory to god ለጌታ ለልታ ስጡ ቤቱ ለልታ ይስጥ ቤቱ yes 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 Hallelujah, hallelujah. Ichilal, marzun yawet. Hallelujah, oh, iyalak asanu. Malaku iyalak asanu. But am, yam yasazin. Amen. Badyasita amul tuta. Marzu, what alat? Marzu, kaustu, kaustu, kaustu. Amen. Ziyabir amlak marzun awetta. Lagziyabir yitakabri hun. This is a miracle of God. This is a miracle of God. This is a miracle of God. Chuchachun zahud matarkut. Ma resha taka. Amen. Amen. Capotrevo glo bro Johnny Mokle. Amen. Amen. Lo geta le Jesus Christos iun. Hallelujah. Amen. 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 Xavier Amlam Marakeon. Geta Jesus. Amen. ودي يا نينتينج تي في شانل تملكاتو برايفت براير از نيدد ام برايفت براير متفلغو سوت ممزغب تشلالاچو قرب ممطات متشلو سوت باكالنو ممطات ماتشلو بوچ يالاچو دغمو اينن برايفت براير يتمزغباچو لياندانداچو صل اغاننتوچ يوطالو اغزابر تعلق نغير يارغا يس امين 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 ثانك يو جيسس اغزابر امين امين تكون يازلك تبارك يوم امين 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 በዙም አገልግሎት በግል እግዚአብሔርን ሰው ለማግኘትና በግል እንዲጸለይላቸው የተመዘገቡ ቅዱሳኖች እንዲሁም ይሄንን አገልግሎት የሚገለገሉ ቅዱሳኖች እኚህ ናቸው። በዚያ አገልግሎት እግዚአብሔር አምላክ ርቀት ሳይገድበው በባሪያው አልፎ ድንቅና ታምራትን ያደረገ ይገኛል። ከተለያየ ዓለም ሆነው ይሄንን አገልግሎት የሚካፈሉ ቅዱሳንም ብዙዎች ካጋንንት ስራት ተፈተዋል። ቀንበራቸው ተሰብሮላቸዋል። በእግዚአብሔርም ቃል ተጽናንተዋል። እርሱም ይሄንን ድንቅ በረከት መካፈል ከሻቱ በኢሜይል አድራሻችን ላይ ማለትም anointing.tvn@yahoo.com ላይ አሁኑን ይመዝገቡ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።